አይ ወዳጆቼ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ አንድ ፕሮግራም አሳያችኋለሁ። ምናልባት ስለ ኢንተርኔት ኮኔክሽን ነው። አንዳንዴ ላፕቶፓችን ኢንተርኔት ኮኔክት እንዳያደርግ ቶታሊ ኢንተርኔት ኮኔክት እንዳያደርግ እንፈልጋለን። ግን ያው ዋይፋይ ምንም ኮኔክሽን እንዳይኖረው ለማድረግ ምን ማድረግ እንችላለን የሚለውን ሐሳብ ዛሬ አሳያችኋለሁ። ያንንም ለማድረግ እንዲረዳን ሰርች ጋር መጣና ፋየርዎል ኤንድ ኔትወርክ ፕሮቴክሽን የሚለውን አፕን ከፍታለን። ከዛ ቀጥሎን መጣና እዚህ ጋር አድቫንስ ሴቲንግ የሚለውን ከፍታለን። ኦኬ እንለዋለን። እንደዚህ ያመጣልናል። ይህንን ዘጋና ኮምፒውተራችን አሁን ወደ ውጭ ኮኔክት እንዳያደርግ ስለሆነ የምንፈልገውን መጣና እዚህ ጋር አውትባውንድ ሮል የሚለን መጣና እዚህ ጋር ኒው ሮል የሚል ኒው አዲስ ህግ እናበጅለታለን ማለት ነው። ከዛ መተን እዚህኛው ይሄኛው ፕሮግራሞችን ብሎክ ለማድረግ ነው። ከፕሮግራሞችን ከኢንተርኔት ጋር ኮኔክት እንዳያደርጉ የእኛ ግን ኮምፒውተራችን ስለሆነ ኢንተርኔት ኮኔክት ማድረግ የምንፈልገው ፖርት የሚለውን እንመርጣለን። ፖርትን ከመረጥን በኋላ ኔክስት ስንለው ኦል ሪሞት ፖርት ስንለዋለን። ከዛ ኔክስት፣ ከዛ ብሎክ ዘ ኮኔክሽን የሚላለ እዚህ ጋ ኔክስት እንልና እዚህ ጋ ዶሜን ፕራይቬት ፐብሊክ የሚለውን በሙሉ ዘጋ ነው ማለት ነው። ስለዚህ እንትኑን ፖርቱን ስያሜ እንሰጠዋለን አዲስ ህግ ስለ ጻፈን እዚህ ለኮምፒውተራችን እንዲሆን ማለት ነው። ለምሳሌ ብሎክ ኢንተርኔት ብለው በየበርና ፊኒሽ ብለው አሁን እዚህ ጋር ኢንተርኔት ኮምፒውተራችን እንዳይኖረው ዲሴብል አደረግ እና ተመልሰን አሁን ኮምፒውተራችን ለምሳሌ ደግሞ ኮምፒውተር እንዲኖረው ስለፈለግን እዚህ ጋር አይታችኋል፣ ብሎክ ኢንተርኔት ነው። እዚህ ጋር አክሽኑ ይኸው ብሎክ ያደርጋል ማለት ተደርጓል ማለት ነው። ስለዚህ ተመልሰን እንትን ለማድረግ እዚህ ጋር መተን ራይት ክሊክ አድርግና እዚህ ጋር ይሄን ዲሌት ሳረገው አር ዩ ሹር ወንት ቱ ዲሊት ዚስ ሩል ሲለኛል። ምክንያቱም ኢንተርኔት መልሼ ኮኔክት ማድረግ ኮምፒውተር ስለምፈለግኩኝ የስ ስለዋለው ይኸው ሩሉ ጠፋ ማለት ነው። ሁሉ ሩሎች የተጻፉት ኮምፒውተራችን እንዴት ከኢንተርኔት ጋር ከመሳሰሉ ነገሮች ጋር ያለውን ኮኔክሽን ሮሎች በሙሉ የተጻፉት እዚህ ጋር ያሉት በሙሉ በዚህ የተጻፈለት መሰረት ነው ኮምፒውተራችን ኮኔክሽኑን ማኔጅ የሚያደርገው ማለት ነው። ስለዚህ አዲስ ሮል በመጻፍ እዚህ ጋር ፋየርዎል ላይ ኮምፒውተራችን ኢንተርኔት ኮኔክሽን እንዳይኖረው ማድረግ እንችላለን ማለት ነው። እና ለዛሬ ያለን ትምህርት ይህን ይመስላል። ቀጥሎ እስከምንገናኝ መልካም ጊዜ።